በአመት በአንድ ወቅት ላይ ትከሰታለች የምትባለው የመስቀል ወፍ በኢትዮጵያውያን ዘንድ የአዲስ ክስተት ገጽና እሳቤ ሆና ትታያለች ግጥምና ስንኞችም በእርሷ ተጀምረው ይቋጠራሉ ከባልደረባችን እንዳልካቸው አባቡ ጋር ቆይታ ያደረጉት የአዋፍ ሳይንቲስቱ ይልማደለለኝ ግን በሳይንሱ ዘንድ ሌላ እውነትና እሳቤ አለ ይላሉ እንደሚከተለው ይቀርባል መስከረም በጠባ አዴ በፈነዳ ጊዜ ከአዲስ ዘመን ና ከአዲስ ፀሐይ ጋር አዲስ ገጽ የተላበሰች ወፍ መንደሬን ትጎበኘዋለች የሚል ብሂልና ሀሳቤ በኢትዮጵያውያን ልብ ውስጥ አለ የመስቀል ወፍና የአዴ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እንዳለው አብየ መንግስቱ ለማ ወፊቱ በባህልና አገርኛ ሀሳቤ እንዲሁም በስነ ቃልና በየግጥሞቹ እየተካተተች የሀገሬው ድምቀት ናት በብዛሀ ወጥ የሚሰሩት አቶ ይልማ ደለለኝ የአዋፍ ሳይንቲስት ናቸው አበባ ጋር አንዱ ነገር ምንድን አሁን የመስቀል ወፍ ሲከሰት በዛ ሰዓት የአዳያቦች ይወጣሉ አበባ በሙሉ ሜዳውን ሁሉ እንትን ይላሉ ከዛ በኋላ ደግሞ ይሄ የመስቀል በአሉ አለ ስለዚህ ሶስቱ ነገሮች በአንድ ጊዜ ሁለት ነገር ሊገናኝ ይችላል ሶስት ነገር ግን መገናኘቱ ያይደንቃል ስለዚህ ምናልባት ከባህላዊ ከሃይማኖታዊ ከክብረ በአል ጋር መያያዙ የሆነ ምክንያት ይኖረዋል ብዙ ጊዜ የማታየውን ሰው የመስቀል ወፍ ሆንክ ነው የምንለው እና የመስቀል ወፍ ሆንክ ማለት መስቀል ጊዜ የምትገለጥ ሰው ሆንክ ማለት ሳይሆን ጠፍተህ በቃ የት እንደነበርክ ሳናቅ ድንገት መጣህ የሚል ወፊቱ በኢትዮጵያውያን ዘንድ እንዲህ ትታሰባለች የብዛ ጥናት ምሁሩ ይልማ አደለለኝ ግን ከዚህ የተለየ እይታ እሳቤና የሳይንስ ውጤት አለ ይላሉ ወፍ ብለን የምናየው በተለይ በደጋማው ና በወይና አካባቢ ወቅትን ተከትሎ የሚከሰቱ አዋፍ እንደሆኑ ነው የተረዳውት በዚህ ሰዓት በዚህ ወቅት በመስከረም ወቅት ወይንም ክረምቱ ልክ በጋው በሚመጣበት ወቅት ቀለማቸውን የሚቀይሩ የተለያዩ አዋፍ እንዳሉ ነው የምንረዳው ልክ አሁን ክረምት አልቆ በጋ በሚጀምርበት ወቅት የሚራቡበት ወቅት ነው የርቢ ሰዓታቸው ነው ተባቶቹ እጅግ በጣም በተዋበ ቀለም ያጌጣሉ ያሸበርቃሉ ያንንም ያ ደግሞ ልክ ከአዲስ ቦታ ወይም ተደብቀው ቆይተው ወይንም ሌላ ቦታ ተሰደው ልክ እንደሚመለሱ አድርገን ነው የምናያቸው ግን እውነታው ግን ይሄን አይደለም እነዚያ ዋፍ አመት እስከ አመት አብረውን አሉ ግን ወቅቱን ብቻ ጠብቀው ቀለማቸው ስለሚቀየር አሸብርቀው ስለሚገኙ ልክ አዲስ ወፍ እንደመጣ ወይንም ርቀው ሄደው ተሰደው ልክ እንደመጡ አድርገን ነው የምናያቸው እኛ ግን አንድ ተጠይቃለን በተለይ ወፊቱ መልክ እየቀየረች ስትመጣ የለውጥ ሂደቷን ስለምን ማየት አልተቻለም ተለውጣስ ምን የሚባል ወፍት ሆን ይሆን የሚል ወደዚህ ነገር መግቢያ ሊሆነን የቻለው የሰዎች አመለካከትና ግምት ነው ያንን ከያዝን በኋላ እስቲ ይሄ ነገር እውነት ነው ወይ እንፈት ነው ብለን ደግሞ ቁጭ ብለን ዝርዝር ነገሮች እናያለን እና አሁን ይሄ ቅድም ያልከው የትራንዚሽኑ ጉዳይ አልተመዘገበም በባህላዊው በዛን ሰዓት ቀለማቸውን ቀይረው ባሉበት ሰዓት ምንድን ነው የሚባሉት የሚለው ለእኔ ጥያቄ ነው ምክንያቱም ቀለማቸውን ሲቀይሩ ነው የመስቀል ወፍ የሚሆኑት የመስቀል ግን የማይሆኑበት ሰዓት አለ የመስቀሎፍ ወፍ በማይሆኑበት ሰዓት ምንድን ነው የሚባሉትን እየጠየኩ ነው እኔም ራሴ ተማሪ ነኝ ለማለት ነው ፍቅርና ሰላም የመስቀል ወፍ የማይሆኑበት ዘመንና በዓል እንመኝላችኋለን